ሰላም እንዴት ናችሁ? በዛሬው ቪዲዮ Unit-2 የመጨረሻ የሆኑትን ጥያቄዎች እናያለን። የምጀምረው የቶፒክ 2.4 ሪቪው questions ተብለው የተቀመጡት ላይ ነው። ኦኬ ፔጅ 36 ላይ ነው ያለው ይሄ። ከሱ ጀምረን end of unit questions የሚለውንም አብረን እያየን እንሄዳለን። የመጀመሪያው ጥያቄ vector d is 1 newton at 50 degree to the x direction ይላል። vector e is 3 newton in the x direction and 2 newton in the y direction. Vector f is in open bracket 6 to work out the following. a የተጠየቀን ምንድነው? 2 times of vector d ተጠይቀናል። vector d ስንት ሰጥቶናል? 1 newton ሰጥቶናል and 50 degree from the horizontal the positive x axis form ያደረገ ነው ወይም ወደ ፖዚቲቭ x axis 50 ዲግሪ የሰራ ነው to the x direction ስለሚል ማለት ነው። so 2 times of d ስናደርግ ማንኛውንም ቬክተር በፖዚቲቭ ኮንስታንት or በኔጌቲቭ ኮንስታንት ማባዛት እንችላለን። multiplication of vectors by scalar ያልነው ማለት ነው። ስለዚህ እዚህ ጋር እንደምታዩት 2 ፖዚቲቭ ስለሆነች 2 times of d ስታረጉ 2 times of vector d is equals to 2 times of 1 newton ይሆናል። then result ስንት ይመጣልኛል? 2 newton አንግሉ አይቀየርም 50 degree to the x direction እንደሆነ ማግኒቲዩዱ ብቻ ግን ይቀየራል። ለምንድነው አንግሉ የማይቀየር? እያባዛውት ያለውት በፖዚቲቭ ስኬለር ስለሆነ። ዲያግራማቲካሊ ስናየው እንደዚህ አድርገን እናስቀምጠው እንችላለን። d is equals to 1 newton 50 degree to the horizontal ሰጥቶኛል። ይሄን የምታዩት ቬክተር d ነው። 50 degree to the x axis ሰርቷል። this one is x axis ይሄ y axis ነው። እዚህም ጋር y axis ይሄ x axis ነው። so 2 times of vector d ስናረግ አንግሉ አይቀየርም 50 degree ነው but the magnitude becomes change ያደርጋል። ይሄ 2 times of vector d ነው ማለት ነው። vector d 1 ኒውተን ሰጥቶኛል። 2 times of d ማለት 2 ኒውተን ይሆናል። እንደምታዩት ከዚህ ጋር ሌንግዙ ይጨምራል compared to this one ከአንድ በሚበልጥ ፖዚቲቭ ቁጥር ቬክተር ዲን ስላባዛ ነው ማግኒቲዩዱ ያድጋል ማለት ነው። ይሄንን ይመስላል የመጀመሪያው ጥያቄ። እዚህ ጋር ያለውን ኤን ሰራን። ቢን ስንሰራ 3 times of vector e ይላል። አሁን ቬክተር ኢን ስንት ነው የሰጠኝ? 3 ኒውተን in the x direction ይላል። ስለዚህ 3 in the y and 2 newton in the y direction ስለሚል plus 2 in the j direction ብለን ዩኒቱን ኒውተን ማስቀመጥ እንችላለን። እንደዚህ አድርገን ልንገልጸው እንችላለን። ከፈለግን ቬክተር ኢን እንደዚህ መግለጽ እንችላለን። በኮሎመን ፎርም 3 2 ብዬ ኒውተን እንደዚህ ማስቀመጥ እችላለሁ። ምንድነው የተጠየቀን? 3 times of vector e ስለሆነ 3 times of 3 2 ታረጋላችሁ። then እቺ 3 ሁለቱን ታባዛለች። የመጀመሪያውን ስታባዛ 3 times 3 9 3 times 2 6 ይመጣልኛል። ይሄንን ያህል ይሆናል ማለት ነው 3 times of vector e። ዲያግራማቲካሊ ይሄንንም ስናየው ከዚህ ባስቀመጥኩት መልኩ ልንገልጸው እንችላለን። ቬክተር e ስንት ሰጥቶኛል? በኮሎመን ፎርም አድርጌ ነው የገለጽኩት። 3 in the x direction 3 ኒውተን and 2 ኒውተን in the y direction ተቀብለናል። አንዷን ስኩዌር እንደ 1 ኒውተን ነው ኮንሲደር ያደረኩት። ስለዚህ እዚህ ጋር ብትመጡ in the x axis 3 ስኩዌር 1 ከበር አድርጓል ብትቆጥሩት። ሶ ይሄኛው 3 ኒውተን ነው in the x axis ነው ያለ። ይሄኛው 2 ኒውተን in the y direction ነው ያለ። ስለዚህ ይሄ ቬክተር e ነው ማለት ነው። 3 times of ቬክተር e ስናረግ ግን ምንድነው የሚሆን? የመጀመሪያው x ኮምፖነንት 9 ይመጣል። የy ኮምፖነንቱ 6 ይመጣል ብለናል። ሶ ይሄንን ስኩዌር ብትቆጥሩ 9 ነው። ስለዚህ ይሄ 9 ኒውተን in the x axis አይቀየርም። ምክንያቱም 3 ፖዚቲቭ ነበር ስለሆነች አይቀየርም። እንደገና 3 ከአንድ ስለሚበልጥ ማግኒቲዩዱ እያደገ ነው ይመጣ። y axis ደግሞ 2 ኒውተን የነበረው እዚህ ጋር 6 ኒውተን ይሆናል በ3 ስናባዛው። በዚህ መልኩ ዲያግራማቲካሊ መግለጽ እንችላለን። ሌላው የምሰራው ኢን ነው። ኢን ሄዳችሁ ስታዩ -3/4 times vector e ይላል። ቬክተር e ከዚህ በፊት በገለጽኩት መልኩ 3 ኒውተን in the x axis and 2 ኒውተን in the y axis ስለሆነ በዚህ ፎርም እንገልጸውና -3/4 times vector e ግን -3/4 times vector e ተብለን ብንጠየቅ -3/4 ከፊት አድርገን
ኮሎመን ፎርሙን እናመጣና 3 2 then -3/4 times this one ምን ይሰጠናል? -9/4 እቺ -3/4 ይሄኛውን ስታባዛ -3/4 times 2 -3/2 ይመጣላችኋል ማለት ነው። ሶ በዚህ ፎርም ማስቀመጥ እንችላለን። ይሄንን ሪዛልት ዲያግራማቲካሊ ማየት አለብን። ቅድም ካየናቸው ስለሚለይ ሂጄ ላሳያችሁ። ከዚህ ጋር ያስቀመጥነው ቬክተር ኢ ነው። ኮምፖነንቶቹ 3 ኒውተን ኢን ዘ ኤክስ አክሲስ ኤንድ 2 ኒውተን ኢን ዘ ዋይ አክሲስ ነው። ሶ እንደምታዩት 3 ስኩዌር በኤክስ አክሲስ ከቨር አድርጓል። የመጀመሪያው ይሄ፣ የሁለተኛው በዋይ አክሲስ 2 ስኩዌር ከቨር አድርጓል። 2 ኒውተን ነው። አንዷን ስኩዌር ሌንግዝ እንደ 1 ኒውተን ነው ትሪት ያደረኩት። ሶ በዚህ ፎርም ቬክተር ኢን መግለጽ እንችላለን። -3/4 ታይምስ ቬክተር ኢ ስናረግ ግን ስንት መጥቶልናል? ኢን ኮሎመን ፎርም -9/4 እና -3/2 መጥቶልናል። ይሄንን ዲያግራማቲካሊ ሲገልጸው የመጀመሪያው -9/4 ማለት 2.25 ማለት ነው። ግን ኔጌቲቭ ስለሆነ ከዚህኛው ቬክተር ባስቀመጥኩት ዳይሬክሽን ሳይሆን ኢን ዘ ሪቨርስ ዳይሬክሽን ነው ማስቀምጠው። እንደምታዩት እዚህ ጋር መጣችሁ አሮውን ብታዩ ይሄ ኢን ዘ ኔጌቲቭ ኤክስ ዳይሬክሽን ነው ፖይንት የሚያደርግ፣ ይሄኛው ቬክተር ኢን ዘ ፖዚቲቭ ኤክስ አክሲስ ነው ፖይንት የሚያደርግ። ለምንድን ነው እንደዛ የሆነ? በኔጌቲቭ ስኬለር እያባዛውት ስለሆነ ማለት ነው። ሲሚላርሊ ፎር ዘ ዋይ ኮምፖነንት እዚህ ጋር እንደምታዩት አሮውን ስታዩ ቱ ዘ ፖዚቲቭ ዋይ አክሲስ ነው። እዚህኛው ጋር መጣችሁ ስታዩ -3/2 ማግኒቲዩዱ 1.5 ማለት ነው። አሮ ኢን ዘ ኔጌቲቭ ዋይ አክሲስ ይሆናል። በዚህ መንገድ ዲያግራማቲካሊ ልንገልጸው እንችላለን። ይሄንን ይመስላል። ከዚህ ጋር ያሉትን ያልሰራናቸው ሌሎቹን ጥያቄዎች እናንተ ሞክሯቸው በዚህ መልኩ። የመጀመሪያው ጥያቄ ይሄንን ይመስላል። የሁለተኛው ጥያቄ ስንመጣ ፎር ቬክተርስ ቬክተር ኤ፣ ቬክተር ቢ፣ ቬክተር ሲ፣ ቬክተር ዲ ተሰጥቶናል በኮሎመን ፎርም ኢን 2 ዳይሜንሽናል ስፔስ ላይ ያሉ ቬክተሮች ናቸው። ምክንያቱም ኤክስ እና ዋይ ኮምፖነንት ነው ያላቸው። ኤ ወርክአውት የመጀመሪያው ጥያቄ 1 ቬክተር ኤ ዶት ቬክተር ቢ ይሄን ተጠይቀናል። የመጀመሪያ ጥያቄ ሶ እሱን እየሰራ ነው እንሂድ። ቬክተር ኤ ዶት ቬክተር ቢ ኢዝ ኢኳልስ ቱ በኮሎመን ፎርም የተሰጠኝን የቬክተር ኤን አመጣለሁ። 4 10 ተቀብያለሁ። ዶት ዊዝ የቬክተር ቢን አመጣለሁ። ቬክተር ቢ ደግሞ 2 5 ነው የተቀበልኩ። በዚህ ፎርሙ እናስቀምጣለን። ከዛ ምንድነው ማድረግ? ዶት ፕሮዳክት ስለሆነ ይሄን ከዚህ ጋር አባዛለሁ፣ ይሄንን ከዚህ ጋር አባዛና እደምራቸዋለሁ ማለት ነው። እሱን ስናረግ ቬክተር ኤ ዶት ቬክተር ቢ ኢዝ ኢኳልስ ቱ ሪዛልቱ 4 ታይምስ 2 መጀመሪያ የኤክስ ኮምፖነንቱ ኮረስፖንዲንግ ኮምፖነንቱን እያባዛን መደመር ነው። ቬክተር ኤን ኤክስ ኮምፖነንት ከቬክተር ቢ ኤክስ ኮምፖነንት ጋር አባዛውት ፕላስ እንላለን። የቬክተር ኤን ዋይ ኮምፖነንት 10 ታይምስ የቬክተር ቢን ዋይ ኮምፖነንት -5 ነው። -5 እናረጋለን። ደን የመጀመሪያው ስንት ይመጣልኛል? 8 ፕላስ 10 ታይምስ -5 -50 ይመጣል። 8 ፕላስ -50 -42 ይሄ ነው ሪዛልቱ ኤ ዶት ቢ። ስለዚህ የመጀመሪያውን ሰራን ማለት ነው። የሁለተኛውን ስንመጣ ቬክተር ሲ ዶት ቬክተር ዲ ነው የጠየቀን። ኦኬ ስለዚህ ቬክተር ሲ ዶት ቬክተር ዲ ኢዝ ኢኳልስ እንልና ቅድም እንዳረግነው የቬክተር ሲን ኮምፖነንቶች አመጣለሁ። -6 15 ኢን ኮሎመን ፎርም ነው የተቀበልኩት። ዶት አረግና የቬክተር ዲን ኮምፖነንቶች አመጣለሁ። 15 -6 ኢን ኮሎመን ፎርም ሰጥቶኛል። ሶ ቬክተር ሲ ዶት ቬክተር ዲ ሪዛልቱን ስንፈልግ ምንድነው የምናደርግ? ኤክስ ኮምፖነንት ዊዝ ኤክስ ኮምፖነንት እናባዛለን፣ ዋይ ኮምፖነንት ዊዝ ዋይ ኮምፖነንት እናባዛና እንደምራቸዋለን። ስለዚህ የመጀመሪያው ኮምፖነንት -6 ታይምስ 15 ታረጋላችሁ ኤክስ ኤክስ ኮምፖነንቱን ፕላስ ዋይ ዋይ ኮምፖነንቱ ስናባዛ 15 ታይምስ -6 15 ታይምስ -6 እናረጋለን ማለት ነው። እዚህ ኢኳልስ ቱ -6 ታይምስ 15 -90 ይመጣላችኋል። 50 ታይምስ -6 ፕላስ ይሄኛው ደግሞ -90 አለ። -90 ፕላስ ኦፍ -90 -180 ይመጣላችኋል። ይሄ ነው ሪዛልቱ የቬክተር ሲ ዶት ቬክተር ዲ። ሁለተኛውን ሰራን። ሶስተኛው የሚጠይቀን ምንድነው? the angle between vector c and vector d ነው። እየሰራ ነው እንሂድ።
ሉክ ቬክተር ሲ ዶት ቬክተር ዲ ማግኒቱዱ ስንት ነው የመጣልን? -180። እሱን ያዙና the angle between vector c and vector d እንፈልግ። በሁለቱ ቬክተሮች መካከል ያለውን አንግል ለማስላት ቀላሉ መንገድ ዶት ፕሮዳክትን መጠቀም ነው። c ዶት d is equals to general definitionን እንጠቀማለን። magnitude of vector c times magnitude of vector d times cos theta። ይሄ ጀነራል ዲፊኒሽን ነው። ሶ እኔ የምፈልግ cos theta ስለሆነ both side በማን አካፍለዋለሁ? magnitude of c times magnitude of d both side ስታካፍሉት ከዚህኛው vector c dot vector d ይቀራል divide by magnitude of vector c times magnitude of d። ይሄ ነው ጀነራል ፎርሙላው። the angle between vectors c and d ለማግኘት ይሄንን እንጠቀማለን። እዚህ ጋር እንደምታዩት vector c dot vector d አግኝተናል። አሁን ማንን ነው የምናሰላ? magnitude of vector c እና magnitude of vector d እያሰላን እንይዛለን። magnitude of vector c ስናሰላ equals to ትሉና under root ኮምፖነንቶቹን ስኩዌር እያደረግን እንደምራለን። ቬክተር ሲ ደግሞ የተሰጠኝ in column form -6 15 ስለሆነ የመጀመሪያ ኮምፖነንቱ -6 ስኩዌር ፕላስ 15 ስኩዌር እናደርጋለን። -6 ስኩዌር 36 ይመጣላችኋል። 15 ስኩዌር 225 ይመጣል። ከአንድ ላይ ይሄን ሲሰሩት 261 ይመጣል። ይሄን አንደር ሩት ስታወጡት 16.16 ይመጣላችኋል። ማግኒቱድ ኦፍ ቬክተር ዲም ሲሚላርሊ ኤክስ እና ዋይ ኮምፖነንቱን ስኩዌር እያደረግን እንደምራለን። ኤክስ ኮምፖነንቱ ስንት ነው የሰጠኝ? 15 ስኩዌር ፕላስ ዋይ ኮምፖነንቱን -6 ስኩዌር ስለሆነ አንድ አይነት ናቸው። ሶ ይሄም 16.16 ይመጣላችኋል። አስፈላጊውን ነገር ጨረስን። ማግኒቱድ ኦፍ ቬክተር ሲን አገኘን። ማግኒቱድ ኦፍ ቬክተር ዲን አገኘን። ቬክተር ሲ ዶት ቬክተር ዲን ስላገኘን በቀላሉ ኮስ ቴታ ማስላት እንችላለን። እሱን ስናሰላ ኮስ ቴታ is equals to vector c dot vector d divided by magnitude of vector c times magnitude of vector d ስለሆነ c dot d -180 መጥቶልኛል። divided by magnitude of c 16.16 መጥቶልናል times magnitude of vector d 16.16 መጥቶልናል። so ይሄንን -180 divide by 16.16 times 16.16 ታረጉ በካልኩሌተር ምን ይመጣላችኋል? cos theta is equals to 0.7 ይመጣላችኋል። እኔ የምፈልግ ቴታ ነው። the angle between the two vectors ነው ፈልግ የተባልኩ። theta is equals to cos inverse of 0.7 ስታረጉ ካልኩሌተር ይሄንን ስታወጡት ስንት ይሰጣችኋል? 45.6 ዲግሪ። ይሄንን ይመስላል the angle between vector c and d. okay 45.6 ዲግሪ። ወደ አራተኛው እንምጣ። the projection of vector c onto vector a ይላል። ስለዚህ እሱን ነው የምንፈልግ። projection of vector c onto vector a ማን ነው ፕሮጀክት የምናደርገው? ቬክተር ሲን ወደ ማን ዳይሬክሽን ነው የምንወስደው ማለት ነው? ወደ ቬክተር a። እሱን ነው ፈልጉ የተባለን። ስለዚህ projection of vector c on vector a ስንፈልግ ጀነራል ፎርሙላው እንዴት ነው? projection of vector c on vector a is equals to ፕሮጀክት የሚደረገውን ቬክተር magnitude of vector c times cos theta ነው። በዚህ ፎርሙላ መሰረት ነው የምንፈልገው። እንደምታዩት ከዚህ ጋር cos theta ማለት the angle between vectors c and a ነው። አልተሰጠንም፣ የምናውቀው ነገር የለንም። ምክንያቱም ቬክተሮቹ በኮምፖነንት ነው የተሰጡት in the xy plane። ምን እናረጋለን? መጀመሪያ cos thetaውን እንፈልጋለን። magnitude of vector c ሶስተኛው ላይ በሰራው ጥያቄ ስላየን is equals to 16.16 መጥቶልኛል። አላውቀው cos theta ነው። እሱ ለመፈለግ በስኬለር ወይም ዶት ፕሮዳክት ተጠቀማለሁ የሁለቱም ቬክተሮች። vector c dot vector a is equals to magnitude of vector c times magnitude of vector a times cos theta ነው። ስለዚህ cos theta is equals to vector c dot vector a divided by magnitude of c times magnitude of vector a ይሆናል ማለት ነው። በዚህ ፎርሙላ መሰረት መፈለግ ይችላል። ስለዚህ የመጀመሪያ የሚሆን ምንድነው? የሁለቱም ቬክተሮች ዶት ፕሮዳክት እንፈልግ። ከዚህ ጋር እንደምታዩት ቬክተር a in component form 410 የተሰጠኝ
ቬክተር ሲ ኢን ኮምፖነንት ፎርም -6 15 ተሰጥቶኛል። ስኬለር ኦር ቬክተር ፕሮዳክታቸውን ስንፈልግ ቬክተር ሲ ዶት ቬክተር ኤ ኢዝ ኢኳልስ ቱ ቬክተር ሲ ላምጣ በኮለመን ፎርም የተሰጠኝን -6 15 ተቀብያለሁ። ዶት ታረጉና ቬክተር ኤን ደግሞ ከጊቭኑ ላይ 4 10 ተቀብያለሁ። ሶ this multiplied by this multiplied by this ታረጉና ትደምሯቸዋላችሁ። ስለዚህ እሱን ስናረግ -6 times 4 የመጀመሪያው ማለት ነው ይሄ ፕላስ y ኮምፖነንቱን ደግሞ ስናረግ 15 times 10 ታረጋላችሁ። ይሄ የሁለቱ ቬክተር ስኬለር ወይም ዶት ፕሮዳክት ነው። is equals to -6 times 4 ስንት ይመጣልናል? -24 plus 15 times 10 150 ይመጣል። ይሄንን ስትደምሩት is equals to 126 ይመጣል። አገኘን ማለት ነው። ቬክተር ሲ ዶት ቬክተር ኤ 126 ነው። ከዚህ ጋር ስናመጣው ኳልኩሌት ያደረግነውን ቬክተር ሲ ዶት ቬክተር ኤ 126 መጣልኝ። ማግኒቲዩድ ኦፍ ቬክተር ሲን ቅድም ኳልኩሌት ስላደረኩት አሁን ደግሜ ያላረገውም 16.16 ነው። ማን ነው የሚቀረኝ? ማግኒቲዩድ ኦፍ ቬክተር ኤ ነው። እሱን ስንፈልግ አንደር ሩት እናረግና እዚህ ጋር መጠን ኮምፖነንቱን ስናይ 4 ኢን ዘ ኤክስ አክሲስ 10 ኢን ዘ ዋይ አክሲስ ነው የተሰጠኝ በኮለመን ፎርም። ሶ የሱን እፈልጋለሁ። እሱን ስንፈልግ ምን ይሆናል? 4 ስኩዌር ፕላስ 10 ስኩዌር ኦኬ 4 ስኩዌር 16 ይመጣላችኋል ፕላስ 10 ስኩዌር 100 አንድ ላይ ስትደምሩት 116 ይመጣል። ይሄን አንደር ሩት ስታስወጡት 10.8 ይሄንን ያህል ይመጣል። ማግኒቲዩድ ኦፍ ቬክተር ኤ 10.8 ይመጣላችኋል። እሱን ብቻ ስናስቀምጥ ማግኒቲዩድ ኦፍ ቬክተር ኤ 10.8 ከዚህ ጋር ባስቀመጥኩት ፎርሙላ ሳብስቲቲዩት ስናረገው is equals to vector c dot vector a ከዚህ ጋር 126 መጥቶልኛል divide by magnitude of vector c 16.16 መጥቶልኛል 16.16 times magnitude of vector a 10.8 መጥቷል 10.8 ጨረስን ማለት ነው። ይሄንን ኳልኩሌት ስታረጉ 126 divide by 16.16 times 10.8 ስታረጉ 16.16 times 10.8 174.53 ይመጣል። 126 divide by 174.53 ስታረጉ cos theta ስንት ታገኛላችሁ? 0.722 ይሄንን ያህል ነው cos theta። then በቀላሉ projection of vector c onto vector a ማስላት እንችላለን። ከዚህ ጋር ያስቀመጥኩትን ጄነራል ፎርሙላ አስተውሉ። projection of vector c on to vector a is equals to magnitude of vector c times cos theta ነው። ስለዚህ ሁለቱም ስላለኝ በቀላሉ ማስላት እንችላለን። ስናሰላው projection of vector c onto vector a is equals to magnitude of vector c ነው። ስላሰላውት 16.16 አለ times cos theta ነው። cos theta ደግሞ ከዚህ ጋር እንደምታዩት 0.722 ነው። ይሄን ከአንድ ላይ ስታባዙ ስንት ታገኛላችሁ? projection of vector c onto vector a 11.67 ይመጣላችኋል። ይሄንን ያህል ነው የቬክተር c projection in the direction of vector a ይሄንን ያህል ነው 11.67። ወደ b ስንመጣ are the vectors a and d orthogonal ይላል። ሁለቱ ቬክተሮች ኦርቶጎናል ናቸው ወይ ተብለን የተጠየቅን ወይም ሁለቱ ቬክተርስ a እና d ፐርፔንዲኩላር ናቸው ወይ ነው። ሶ በቀላሉ ቼክ የምናደርግ በምንድነው? ኦርቶጎናሊቲን በስኬላር ወይም በዶት ፕሮዳክት ብለናል። ስለዚህ ቬክተር a ዶት ቬክተር d ትፈልጉና is equals to 0 ከመጣላችሁ they are orthogonal or they are perpendicular ማለት እንችላለን። ስለዚህ እሱን ልስራ። ቬክተር a ዶት ቬክተር d ነው የምንፈልግ። ቬክተር a ን እዚህ ጋር በኮምፖነንት ፎርም ነው የተሰጠኝ 4 10 ተቀብያለሁ አስቀምጣለሁ። እሱን ዶት አረግና ቬክተር d ደግሞ እዚህ ጋር ያለውን አመጣለሁ in column form 15 minus 6 ኦኬ this time this plus this time this ታረጋላችሁ። እሱን ስናረግ is equals to ምን ይመጣል? 4 times 15 plus 10 times minus 6 ታረጋላችሁ። then ይሄን ኳልኩሌት ስታረጉት is equals to 4 times 15 60 ይመጣላችኋል plus 10 times minus 6 ታረጉ minus 16 ይመጣል።
then ይሄንን ሁለት ውስጥ ደምሩ 60 plus minus 60 is equals to 0 መጣ 0 ከመጣ ቬክተር a እና ቬክተር d ኦርቶጎናል ናቸው በቀላሉ ቼክ አደረግነው ኦኬ they are orthogonal ቬክተር a እና ቬክተር d perpendicular ናቸው ወይም በሌላ አነጋገር በመካከላቸው ያለው አንግል 90 ዲግሪ ነው the angle between vectors a and d is 90 degree ቼክ አደረግነው ይሄንንም ሰራን ሁለተኛው ጥያቄ ይሄንን ይመስላል ወደ ሶስተኛው ስንመጣ express the unit vectors I j and k in column form ይላል ለየብቻ ከሆነ iን in column form ስታስቀምጡት ካርቴዥያን ኮኦርዲኔት ሲስተም ላይ ካላችሁ ወይም ሬክታንጉላር ኮኦርዲኔት ሲስተም ላይ ካላችሁ ምን ማለት ነው x y z ኮምፖነንት ተጠቅማችሁ መግለጽ ከፈለጋችሁ ይሄንን ዩኒት ቬክተር በኮሎመን ፎርም ታረጉና I ማለት it's a unit vector in the direction of x ስለሆነ በx axis 1 ታረጉና y እና z ኮምፖነንቱን 0 0 ታረጋላችሁ እንደዚህ መገለጽ ይችላል ዩኒት ቬክተር j በኮሎመን ፎርም ሲገልጸው x ኮምፖነንቱ 0 ነው j በማን ያለች በy ስለሆነ ማግኒቲዩዱ 1 ነው በz 0 ነው በዚህ ፎርም መግለጽ እንችላለን ዩኒት ቬክተር k ደግሞ is equals to similarly የxን 0 ታረጉና በz አክሲስ 1 ነው ይሄ ለየብቻ in 3 dimensional space ዩኒት ቬክተሮችን በኮሎመን ፎርም ስንገልጻቸው ይሄንን ይመስላሉ ከአንድ ላይ ግን መግለጽ ከፈለጋችሁ ምን ይሆናል ኮሎመን ፎርሙ ከአንድ ላይ ሲገለጹ ቬክተሩ i plus j plus k ስለሆነ ከi 1 አመጣለሁ ከj የyን 1 አመጣለሁ ከk የzን 1 አመጣለሁ ስለዚህ ይሄ ሶስቱን ቬክተሮች በኮሎመን ፎርም ስናስቀምጥ ከአንድ ላይ ይሄንን ይመስላሉ ለየብቻ ስታስቀምጧቸው ግን ከዚህ ጋር ያለውን ይመስላል ኦኬ አሁን ያወራው ያለውት 3 dimensional space ላይ ካለን ነው 2 dimensional space ካለን z ኮምፖነንት ስለማይኖረን ይሄ አይኖራችሁም አጠቅሱትም ይሄንንም አጠቅሱትም ኦኬ ግን i j k ስለተባለ 3 dimensional space ላይ ስላለ በዚህ መልኩ ለየብቻም ከአንድ ላይም መግለጽ እንችላለን ወደ ጥያቄ 3 b ስንመጣ work out i.j j.k and i.k what does this tell you about the unit vectors ይላል ስለዚህ ይሄንን ኳልኩሌት እናርግ የመጀመሪያውን ስሰራው ቬክተር i dot vector j በጀነራል ዲፊኒሽናችን መሰረት is equals to magnitude of vector i times magnitude of vector j times cos theta ነው ይሄ የዶት ወይም የስኬላር ፕሮዳክት ዲፊኒሽን ነው ሉክ አሁን magnitude of i ስንት ነው 1 times magnitude of j 1 ነው times cos theta በምትለው ቦታ 90 ዲግሪ እናረጋለን ኦኬ ምክንያቱም i ማለት along the x axis ነች it's a unit vector ብለናል j ማለት በy axis ነች unit vector the angle between the two unit vectors 90 ዲግሪ ነው ኦኬ በx እና በy axis ያለው አንግል መጠን 90 ዲግሪ ስለሆነ cos 90 ታረጋላችሁ cos 90 ደግሞ 0 ነው 0 times any magnitude becomes 0 ስለዚህ ዩኒት ቬክተሮችን አንዱን ከአንዱ ጋር በዶት ፕሮዳክት ስታባዙት 0 ነው የምታገኙት ይሄ ምን ይነግረናል ዩኒት ቬክተሮች በዶት ፕሮዳክት ስታባዟቸው 0 ከመጣ እርስ በርሳቸው ኦርቶጎናል ናቸው ኦኬ ወይም እርስ በርሳቸው ፐርፔንዲኩላር ናቸው i perpendicular with j perpendicular with k i perpendicular with k ነው they are mutually perpendicular እርስ በርስ ፐርፔንዲኩላር ናቸው እሱን ይነግረናል ስለዚህ j.k ብትሰሩ i.k ብትሰሩ በዚህ ፎርሙላ መሰረት ነው የምትሰሩት አንድ አይነት ሪዛልት ነው የምታገኙ 0 0 0 ይመጣላችኋል ሶ ኮንክሉዥን ለመድገም ያህል ዩኒት ቬክተርስ i j and k are orthogonal vectors with each other ናቸው እርስ በርስ ኦርቶጎናል ናቸው ወደ አራተኛው ጥያቄ ስንመጣ ደግሞ i cross i j cross j k cross k እርስ በርሳቸው ዩኒት ቬክተሮችን በቬክተር ፕሮዳክት አስሏቸው እያለን ነው አንዱ ልስራውና ከአንዱ ተነስተን ኮንክሉድ ማድረግ እንችላለን ስለዚህ i cross i እንስራ በጀነራል ዲፊኒሽናችን መሰረት magnitude of i times magnitude of i times sin theta times n hat ነው this is the general definition for vector product between two vectors ነው ስለዚህ i and i unit vectors ናቸው
በእነሱ መካከል ቬክተር ፕሮዳክት አስቀምጠናል። በጀነራል ዲፊኒሽኑ መሰረት እናስቀምጥ። ይሄንን ይመስላል። then magnitude of I ስንት ነው? 1 ታይምስ ታረጋላችሁ። magnitude of I 1 ነው ታይምስ ሳይን ቴታ በመትለው ቦታ አሁንም ዩኒት ቬክተር I in the direction of x axis ነው የዚህ የመጀመሪያው። ቀጥሎ የምታገኙትም ዩኒት ቬክተር I ስለሆነ on the same direction ነው። they are parallel ከሆኑ ደግሞ በመካከላቸው ያለው አንግል 0 ነው። ኦኬ 0 ዲግሪ ነው ታይምስ a እና ሀት ታረጋላችሁ። ሳይን 0 ስለሚሰጣችሁ 0 ታይምስ any magnitude become 0 ይመጣል። ኦኬ ይሄ ምን ያሳየናል? the vector product of unit vector with itself ምንድነው የሚሰጣችሁ? it becomes 0። ኦኬ 0 ነው የሚሰጣችሁ። እርስ በርሳቸው I cross I j cross j k cross k ከፈለጋችሁ የሚመጣላችሁ ሪዛልት 0 ነው የሚመጣ። ይሄ ምንን ያሳያል? I እና I j እና j k እና k they are collinear vectors። ኦኬ I and I are collinear vectors, j and j are collinear vectors, similarly k and k are collinear vectors። ኮሊኒየር ናቸው ማለት ነው። ኦኬ ኮሊኒየር ከሆኑ ሁለት ቬክተሮች ክሮስ ፕሮዳክታቸው ወይም ቬክተር ፕሮዳክታቸው ስንት ነው የሚመጣ? 0። በዚህ መልኩ ይሄንን መመለስ እንችላለን። ግን ከዚህ በፊት የሰራዋቸውን ቪዲዮዎች እንድታዩ መክራለሁ። ኦኬ ኤክሰርሳይሶችን ብቻ ከምታዩ እንዳለ the whole chapter ቪዲዮ ስለሰራውለት ይሄንን እያንዳንዱን በደንብ እያብራራው ስለገለጽኩት ከዛ እየሄዳችሁ ማየት ትችላላችሁ። የቶፒክ 2.4 ሪቪው questions ይሄንን ይመስላል። ወደ end of unit questions ስንመጣ የዩኒት 2 የመጨረሻ ጥያቄዎች ናቸው እነዚህ። እሱን እንሰራለን። እነዚህን ሁለት ጥያቄዎች እንስራና ሌሎቹን በፓርት 2 እንሰራቸዋለን። ቪዲዮ በጣም ረጅም እንዳይሆን። ሶ የመጀመሪያው ጥያቄ ምንድነው የሚል construct a glossary for the key terms in this unit። ሶ ግሎሰሪ አዘጋጁለት ለዚህ ዩኒት። እናንተ ሜን ፖይንት ናቸው የምትሏቸውን ወርድ እየወሰዳችሁ የነዛን ዴፊኒሽኖች ምን ማለት ናቸው፣ ምንድነው ሐሳባቸው የሚሉትን በማስታወሻ እያያዛችሁ ማንበብ ትችላላችሁ። ይሄንን ጥያቄ ለእናንተ ተወዋለሁ። ሁለተኛው what is the scalar product of two vectors? ለምሳሌ ቬክተር a እና ቬክተር b ቢሰጠን ስኬለር ፕሮዳክታቸው ምንድነው ነው የሚለኝ። ሶ ቬክተር a ዶት ቬክተር b እናረግና የሆነ ስኬለር ኳንቲቲ ይሰጠናል። ስኬለር ኳንቲቲ። ሶ the scalar product of two vectors ምንድነው? ስኬለር ኳንቲቲ ነው ወይም በመጠን ብቻ የሚገለጽ ነው፣ ዳይሬክሽን የሌለው። ይሄ እንደምታዩት ቬክተር ነው፣ ይሄኛውም ቬክተር ነው። ሁለት ቬክተሮችን በዶት ፕሮዳክት ስናባዛ የምናገኘው ሪዘልት ስኬለር ኳንቲቲ ነው። ስለዚህ what is the scalar product of two vectors ካለኝ it's a scalar quantity ብዬ መመለስ እችላለሁ። ይሄንን ይመስላል። ኔክስት ፓርት 2 አዘጋጃለሁ። end of unit questions ከሚለው ላይ የቀሩትን ጥያቄዎች እንሰራለን። ኤኒ አስተያየት ካላችሁ፣ ጥያቄዎች ካላችሁ፣ ያልገባችሁ ነገሮች ካሉ ልጽፉልኝ ትችላላችሁ። የምታዩት ልጆች ለጓደኞቻችሁ ሼር አድርጉት። አመሰግናለሁ።